በአዲስ አበባ 1785 ካሬ ሜትር ይዞታዎችን የልማት ተነሺዎች ናቸው በሚል በሐሰተኛ ሰነድ ለ30 ግለሰቦች በመስጠትና ያላግባብ በመውሰድ በመንግስት ላይ ከ58 ሚሊዮን 601 ሺህ ብር በላይ ጉዳት አድርሰዋል የተባሉ 85 ግለሰቦች ላይ ከባድ የሙስና ወንጀል ክስ ተመሰረተ። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 5ኛ የሙስና ወንጀል ችሎት ነው። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በ85 ተከሳሾች ላይ የተሳትፎ ደረጃቸውን ጠቅሶ ተደራራቢ ከባድ የሙስና ወንጀል ክስ መስርቷል። ተከሳሾቹ በአዲስ አበባ ከተማ በመገናኛና ፒያሳን ጨምሮ በአጠቃላይ በስድስት አካባቢዎች የልማት ተነሺ ላልሆኑ ግለሰቦች የመንገድ ዳር የልማት ተነሺ ናቸው በሚል በሐሰተኛ ሰነድ 1785 ካሬ ሜትር ይዞታዎችን በየካ ክፍለ ከተማ በመስጠት በመንግስትና በህዝብ ሀብት ላይ 58 ሚሊዮን 601735 ብር ጉዳት አድርሰዋል ተብለው ክስ ተመስርቶባቸዋል። ከተከሳሾቹ መካከል የየካ ክፍለ ከተማ የመሬት ዝግጅት አስተባባሪ ወይዘሮ ምህረት ደስታ፣ ሁለተኛ ተከሳሽ የየካ ክፍለ ከተማ የመሬት መረጃ ባለሙያ ዮሐንስ ፋንታ፣ ሶስተኛ የየካ ክፍለ ከተማ የሰነዶች አጣሪ ባለሙያ ታፈሰ ጎርፉ፣ አራተኛ ተከሳሽ የየካ ክፍለ ከተማ የሰነድ አጣሪ ባለሙያ መገርሳ መርጋና የየካ ክፍለ ከተማ የመረጃ ባለሙያ እመቤት ጌታቸው ይገኙበታል። ተከሳሾቹ አጠቃላይ 85 ግለሰቦች ሲሆኑ 39ኙ የክፍለ ከተማው የመሬትና መሬት ነክ ባለሙያዎች ናቸው ተብሏል። ቀሪዎቹ 30 ግለሰቦች ደግሞ ያለአግባብ የልማት ተነሺ ተብለው በተለያየ መጠን ይዞታዎችን ወስደዋል የተባሉ ናቸው። ከ85 ተከሳሾች ውስጥ 18 ተከሳሾች ብቻ ችሎት ቀርበው ክሱ እንዲደርሳቸው የተደረገ ሲሆን ቀሪዎቹ ተከሳሾች ግን በቁጥጥር ስር አልዋሉም። መዝገቡ በአንደኛ ተከሳሽ በሆኑት የየካ ክፍለ ከተማ የመሬት ዝግጅት የስራ ሂደት መሪ በወይዘሮ ምህረት ደስታ ስም የተከፈተ ሲሆን አጠቃላይ የ85 ተከሳሾች የወንጀል ተሳትፎ ተጠቅሶ ክስ እንዲደርሳቸው ተደርጓል። ችሎቱ የ18 ተከሳሾችን ማንነታቸውን በመለየት መመዝገቡ ታውቋል። የጉምሩክ ኮሚሽን ደግሞ ከ177 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን አስታውቋል። በተጨማሪም የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 9 ግለሰቦችና 12 ተሽከርካሪዎች በቁጥጥር ስር ውለዋል። ከመጋቢት 1 እስከ 7 ቀን 2015 ዓ.ም በተደረገው ክትትል 125.5 ሚሊዮን የገቢ ኮንትሮባንድ እቃዎችና 48.9 ሚሊዮን ብር የወጪ በድምሩ 177.8 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽህፈት ቤቶች መያዛቸውን የጉምሩክ ኮሚሽን ገልጿል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል ተብሏል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሐዋሳ፣ ሞያሌና አዋሽ ቅርንጫፍ ጽህፈት ቤቶች ሲሆኑ በቅደም ተከተላቸው 37 ሚሊዮን፣ 25 ሚሊዮን እና 24 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን መያዝ እንደቻሉ ተጠቅሷል። የኮንትሮባንድ እቃዎቹ በፍተሻ በብርበራና በጥቁማ እንደተያዙም ከኮሚሽኑ የተገኘው መረጃ ያመላክታል። ከሰሞኑ መነጋገሪያ የነበረው የአዲስ አበባ ከተማ አውቶቡሶች ጉዳይ በሌላ መረጃ መጥቷል። የኢትዮ ኢንጂነሪንግ ግሩፕ 2000 የከተማ አውቶቡሶችን ማምረት የሚያስችለውን ስምምነት ከቻይናው የኦቶንግ ኩባንያ ጋር ተፈራረመ። ስምምነቱን የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎና የዮቶንግ ኩባንያ የኢትዮጵያ ተወካይ ሉሻይ ፈርመዋል። አምባሳደር ሱሌማን ደደፎ በዚህ ወቅት እንዳሉት በስምምነቱ መሰረት በኢትዮ ኢንጂነሪንግ ግሩፕ ስር የሚገኘው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ 2000 አውቶቡሶችን ማምረት የሚያስችለውን ግብዓት ከኩባንያው የሚያገኝ ይሆናል። ይህም የኢንዱስትሪውን የማምረት አቅም በማሻሻል ረገድ ሚናው የጎላ ነው ብለዋል። አውቶቡሶቹ በአጭር ጊዜ ውስጥ ተመርተው በአዲስ አበባ አገልግሎት መስጠት እንደሚጀምሩ ጠቅሰው ይህም የመዲናዋን የትራንስፖርት ችግር ትርጉም ባለው መልኩ ያቃልላሉ ተብሎ ይጠበቃል ያሉት የዮቶንግ ኩባንያ በኢትዮጵያ ተወካይ ሉሻይ በበኩላቸው ስምምነቱ አውቶቡሶችን ለመገጣጠም የሚሆን ግብዓት ከማቅረብ ባሻገር ለቴክኖሎጂ ሽግግር ከፍተኛ ድርሻ እንደሚኖረው ተናግረዋል። በቀጣይም መሰል በሆኑ ተግባራት በትብብር ለመስራት ፍላጎት እንዳላቸው ገልጸው አውቶቡሶቹ ካሜራዎችን ጨምሮ ዘመናዊ የቁጥጥር መሳሪያዎች እንደሚገጠምላቸው ተዘግበዋል። በስምምነቱ መሰረት የሚገጣጠሙት አውቶቡሶች 40 መቀመጫ ያላቸው ሲሆን በተጨማሪም ለአካል ጉዳተኞች፣ ዊልቸር ተጠቃሚዎችና ለአቅመ ደካሞች እንዲጠቀሙባቸው ምቹ ሆነው እንደሚዘጋ
እንደሚዘጋጁ ተገልጿል። በሌላ መረጃ ደግሞ በርካታ የኮንዶሚኒየም ቤት የደረሳቸው ሰዎች እንዲታገዱ መደረጉ ተገልጿል። 11174 የ14ኛ ዙር 28 እና 3ኛ ዙር 460 የቤት ልማት መርሃ ግብር የጋራ መኖሪያ ቤቶች የቤት ዕድለኞች የሚጠበቅባቸውን የባንክ ክፍያና ሂደት ማጠናቀቃቸውን ተከትሎ ካርታ እንደታተመላቸው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አስታውቋል። የኮርፖሬሽኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጋሻው ተፈራ ከተማ አስተዳደሩ በ14ኛ ዙር የ28 የቤት ልማት ፕሮግራም 18930 ቤቶች፣ በ3ኛ ዙር የ460 የቤት ልማት መርሃ ግብር ደግሞ 6843 ቤቶች እንዲሁም ተጨማሪ 18 ስቱዲዮ ቤቶች በድምሩ 25791 የጋራ መኖሪያ ቤቶችን ባለፈው ህዳር ወር 2015 ዓ.ም ዕጣ ማውጣቱ ይታወቃል። በዚህም ከጥር 1 ቀን 2015 ዓ.ም ጀምሮ መገናኛ በሚገኘው የቦሌ ክፍለ ከተማ አስተዳደር ቅጥር ግቢ ውስጥ በኮርፖሬሽኑ የአንድ ማዕከል አገልግሎት መስጫ የጋራ መኖሪያ ቤት ባለ ዕድለኞች ውል በመዋዋል ላይ እንደሚገኙ ጠቁመው የ28 እና የ460 የጋራ መኖሪያ ቤት ዕድለኞች እስከ መጋቢት 7 ቀን 2015 ዓ.ም ድረስ ወደ አንድ ማዕከል ቀርበውና ተመዝግበው ቅጽ 09 የወሰዱት 25412 ናቸው። ከዚህ ውስጥ ቅጽ 09 ወስደው ከቀበሌ አስፈላጊውን ሂደት አጠናቀው ሪፖርት ካደረጉ በኋላ ቅጽ 03 ወስደው ከባንክ ጋር የሚጠበቅባቸውን ሂደት ጨርሰው ቅጹን ያመጡት 17114 ናቸው። ከባንክ ጋር ያለውን የወሊድ ቅጽ 03 ወስደው የሚጠበቅባቸውን የባንክ ሂደትና ክፍያ በመጨረሳቸው 12618 ፋይሎች ካርታ እንዲሰራላቸው ለሚመለከተው አካል ተልኳል። በዚህም ከተላኩ ፋይሎች ውስጥ የ11174 የቤት ዕድለኞች ካርታ እንደታተመላቸው ተናግረዋል። አቶ ጋሻው ውል ለመዋዋል ከመጡ በኋላ አስፈላጊውን መስፈርት ባለማሟላታቸው የ775 ቤት ዕድለኞች ፋይላቸው ተመላሽ መደረጉን ጠቅሰው ከዚህ ውስጥ 454 ተዋዋዮች ማስተካከል የሚገባቸውን አስተካክለው በመምጣት ፋይላቸው ተይዞላቸው ውላቸውን እያስፈጸሙ ይገኛሉ። በአንጻሩ 2343 የቤት ዕድለኞች የሚጠበቅባቸውን የባንክ ክፍያና ሂደት ባለመፈጸማቸው ባንክ እንዲታገዱ የእግድ ደብዳቤ ለተቋሙ ልኳል። ከዚህ ውስጥ የሚጠበቅባቸውን የባንክ ክፍያ በመፈጸማቸው 761 የቤት ዕድለኞች እግዱ ሲነሳላቸው፣ ቀሪዎቹ 1582ቱ እግዱ እንዳልተነሳላቸው ገልጸዋል። በጥቅሉ እስከ መጋቢት 7 2015 ዓ.ም 19570 የቤት ዕድለኞችን ውል ለማዋዋል መታቀዱን አቶ ጋሻው ጠቁመው በተጠቀሰው ጊዜ ውስጥ በ460 የቤት ልማት መርሃ ግብር 162 እንዲሁም በ28 የቤት ልማት ፕሮግራም ደግሞ 14267 በድምሩ 14429 የቤት ዕድለኞች ውል ፈጽመዋል። ይህም የሚያሳየው የቤት ዕድለኞች ቅጽ 09 እና 03 ከወሰዱ በኋላ ወደ አንድ ማዕከል ፈጥነው መጥተው መዋዋል ላይ ክፍተት እንዳለ ነው። ስለዚህ ቅጽ 09 እና 03 የወሰዱ የቤት ዕድለኞች አጠናቀው ወደ አንድ ማዕከል አገልግሎት መስጫ ቀርበው እስከ መጋቢት 26 ቀን 2015 ዓ.ም ድረስ በወጣ ውል የመዋያ መርሃ ግብር መሰረት እንዲዋዋሉ ኮርፖሬሽኑ ጥሪ አቅርበዋል። ዕድለኞች ቀርበው ውል የማይፈጽሙ ከሆነ ቤቱ ተመላሽ የሚደረግ ሲሆን ጉዳያቸው በፍርድ ቤት የተያዘና በሀገራዊ ጉዳይ ግዳጅ ላይ ያሉ ዕድለኞች በሚያቀርቡት ማስረጃ መሰረት እንደሚስተናገዱ አቶ ጋሻው ገልጸዋል። ለመኪኖች የቀረጥ ነጻ ዕድል መከልከሉን በተመለከተ ያዘጋጀነውን ቪዲዮ ደግሞ እዚህ ጋር ይከታተሉ። የቀና ቀን ይሁንልን።